አቢሲኒያ ኤዱኬሽን ነው። ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ። ዛሬ ጂኦግራፊ ፍሬሽማን ኮርስ ቻፕተር 3 ፓርት 1 ዘ ቶፖግራፊክ ኦፍ ኢትዮጵያ ኤንድ ዘ ሆርን የሚለውን የምናይ ይሆናል። እስከ መጨረሻው ድረስ ተከታተሉን። ዘ ኢትዮጵያ ላንድ ፎርም ኢዝ ካራክተራይዝድ ባይ ግሬት ዳይቨርሲቲ። እንግዲህ የኢትዮጵያ ላንድ ፎርም ወይም የመሬት አቀማመጥ ግሬት ዳይቨርሲቲ ያላት ሀገር ናት ነው የሚለን። ዜር አር ፍላት ቶፕድ ፕላቶስ ሃይላንድስ ራጅድ ማውንቴን ዲፕ ሪቨር ጎርጂ ኤንድ ቫስታል ፕሌን። እንግዲህ የኢትዮጵያ የተለያዩ ከፍተኛ ቦታ፣ ዝቅተኛ ቦታ፣ ሜዳማ ቦታ አላት። ለዚህ ነው ኢትዮጵያ ግሬት ዳይቨርሲቲ ኦፍ ላንድ ፎርም በጣም የተለያየ ዳይቨርስ የሆነ የመሬት አቀማመጥ አላት ብሎ የሚገልጽልን ማለት ነው። አልቲቲዩድ ሬንጅ ፍሮም 125 ሜትር ቢሎው ሲ ሌቭል ኮቫርሲንግ ቱ the highest mountain in Ethiopia mountain ራስ ዳሽን 4620 ሜትር above sea level which is the fourth highest mountain in Africa። እንግዲህ የኢትዮጵያን መሬት አቀማመጥ ስናየው ወይም ፊዚዮግራፊክ አቀማመጧን ስናየው ምንድነው አልቲቲዩድ እንግዲህ ከ125 ሜትር ቢሎው ሲ ሌቭል ከመሬት በታች ከ125 ቢሎው ሲ ሌቭል ኮቫርሲንግ ብለን የምንጠራው አካባቢ ዘ ሃይስት ማውንቴን ኢትዮጵያ ማውንት ራስ ዳሽን ከራስ ዳሽን ደግሞ ከፍተኛ ቦታዋ ራስ ዳሽን 4620 ሜትር ከመሬት ጠለል በላይ ማለት ነው። እና በአፍሪካ ደግሞ ይሄ ራስ ዳሽን የምንለው አራተኛ ማውንቴን ከፍተኛው አራተኛው ማውንቴን እንደሆነ ይነግረናል ማለት ነው። ኢትዮጵያ has the largest proportion of elevated land mass in the Africa continent. It is sometimes described the roof of East Africa because of the highest and largest area. ምንድነው እንግዲህ ኢትዮጵያ በጣም ሃይ የሆነ ኤሊቬትድ ፕሮፖርሽን ያላት ሀገር ናት። በጣም ብዙ ከፍተኛ ቦታዎች ያሏት ሀገር ናት። በዚህም የተነሳ ዘ ሩፍ ኦፍ ኢስት አፍሪካ ወይም የአፍሪካ ጣራ ብለው ይሏታል ማለት ነው። የአፍሪካ ጣራ ብለው ስያሜ ሰጠዋታል ነው የሚለው። ምክንያቷ በሃይስት ኤሊቬትድ ስላላት በጣም ብዙ ከፍተኛ ቦታ ስላሏት የአፍሪካ ጣራ ዘ ሩፍ ኦፍ ኢስት አፍሪካ ተብላ ተሰጧታል። የኢስት አፍሪካ ጣራ ተብሎ ማለት ነው። ሞር ዛን 50% ኦፍ ኢትዮጵያ ላንድ ማስ ኢዝ above 100,000 meter of elevation and above 1500 meter mark up 44% of the country. Half of this in turn at more than 2000 meter above sea level። ምንድነው የሚለን more than 50 ሜትር የሚሆነው 50% የሚሆነው የኢትዮጵያ ክፍል ከ1000 ሜትር በላይ ከፍታ ያላቸው ቦታዎች ናቸው ነው የሚለን። ደግሞ 1500 ሜትር የሚሆነው ደግሞ ስንት ነው 44% የሚሆነውን የሀገሪቱን ክፍል ይዞልን ይገኛል። ከመሬት በላይ 1500 ከፍታ ያላቸው ቦታዎች ከመሬት በላይ ደግሞ 1200 የሚሆኑት ደግሞ እነዚህ 22% የሚሆነውን ደግሞ ከዚህ ከ44%ቱ ሀፉን ሞርዛን ስለሚል ስንቱን ይዘውልናል ማለት ነው 22 የሚሆን ፐርሰንት ይዘውልን ይገኛሉ። ሞስት ኦፍ ኢትዮጵያን ሃይላንድስ አር ዘ ፓርት ኦፍ ሴንትራል ኤንድ ኖርዘርን ኢትዮጵያን ኤንድ the north most proportion is extended to ኤርትራ። እንግዲህ ሞስት ኦፍ ኢትዮጵያን ሃይላንድስ ፓርት በሴንትራል እና በኖርዘርን በመካከለኛው ኢትዮጵያ እና በሰሜኑ የኢትዮጵያ ክፍል የምናገኘው ነው። እና ይሄም ኖርዝ ሞስት ፕሮፖርሽኑ እስከ ኤርትራ ድረስ ኤክስተንድድ ይሆናል ወይም ይሄዳል። የተራራው ተያያዥነት ነው የሚለን። the highland core on the other hand by semi arid and lowlands። እንግዲህ ምንድነው ሃይላንድ ኮሮች በሰሚ አሪድ እና ሎላንድ አካባቢ ይገኛሉ። ዘ ኢትዮጵያን ሃይላንድስ አር ራጅድ ማሲቭ ማውንቴንስ ስዊትድ ኢን ዘ ሆርን አፍሪካ። ምንድነው የኢትዮጵያ ሃይላንዶች ወይም የኢትዮጵያ ከፍተኛ ቦታዎች በአፍሪካ ውስጥ በጣም የተመረጡ ምርጥ የተባለ ቦታዎች ወይም አሪፍ የሆነ የአየር ንብረት ያላቸው ናቸው። they have been dissected by the several rivers which have cut deep gorges። ምንድነው ዲሴክትድ የሆነ ሰቨራል ሪቨርስ ከሃይላንዶች ይመረጫሉ። የተለያዩ ሪቨሮች ምንጭ እንዲሆኑ አድርጓቸዋል በጣም ከፍተኛ ቦታ መኖሩ። they have been divided into several regions mountains and systems። በተለያየ ሪጅን እና ማውንቴን ሲስተም ተከፍለው ይገኛል የኢትዮጵያ ከፍተኛ ቦታዎች ማለት ነው። most of the country consists of high plateau mountains
ራጅድ ዛት ሶርስ ኦፍ መኒ ሪቨርስ ስትሪምስ ሜድ ዘ ካንትሪ ቢ ዲስክራይብ አስ ዘ ዋተር ቶርን ኦፍ ኢስት አፍሪካ። እንግዲህ ምንድነው ኢትዮጵያን እነዛ ሃይላንዶች የብዙ ምንጮች የብዙ ወንዞች መፍሰሻ መሆናቸው እነዛ ከፍተኛ ቦታዎች ለብዙ ወንዞች መውጫ መሆናቸው ኢትዮጵያን ምን ስያሜ እንዲሰጣት አድርጓታል? ዘ ዋተር ቶርን ኦፍ ኢስት አፍሪካ እንድትባል አድርጓታል ማለት ነው። ምንድነው የኢስት አፍሪካ የውሃ ማማ እንድትባል አድርጓታል ማለት ነው። ዘ ዳይቨርሲቲ ኢን ቶፖግራፊክ አኮሞዴትድ ባይ ዲፈረንት ኢን አዘር ኔቸር ኦፍ ፊውቸር ሰች አስ ሶይል ክላይሜት ቬጂቴሽን ዋይልድ ላይፍ ላይክ ሶሾ ካልቸራል ኢኮኖሚካል ፌኖሚና አር ኦልሶ አፌክትድ ባይ ዘ ቶፖግራፊ። እንግዲህ የኢትዮጵያ የመሬት አቀማመጥ ቶፖግራፊዋ ዳይቨርስ መሆኑ ምንድነው የሶሾ ካልቸራል ክላይሜት ኮንዲሽኗ የሚመረተው ቬጂቴሽን ዋይልድ ላይፉን አፌክት አድርጎታል። ምክንያቱም አንድ ተራራ ቦታ የሚገኙ እንስሳቶች እና ዝቅተኛ ቦታ የምናገኛቸው ወይም በረሃ አካባቢ የምናገኛቸው እንስሳቶች ይለያያሉ። ሶይል ታይፓችን ይለያያል። ሶሾ ካልቸራል የሰው የባህል አኗኗር ይለያያል። እና ቶፖግራፊው የመሬት አቀማመጧ ይህንን አፌክት አድርጎት ይገኛል ነው የሚለን። ቴክ ዛን 1000 ሜትር ኮንቱር ላይንስ ፍሮም ዘ ሃይ ላንድ ሎውላንድ ዲማርኬሽን ዋን ኦብዘርቭድ ዘ ፎሎዊንግ ኮንስትራንት ፊውቸርስ ቢትዊን ኢትዮጵያን ሃይላንድስ ኤንድ ሎውላንድስ። እንግዲህ በኢትዮጵያ ሃይላንድስ ኤንድ ሎውላንድስ ያለው ዲማርኬሽን ወይም ልዩነት ኮንስትራንት እዚህ አስቀምጦልናል። ካራክተሪስቲክስ ኦፍ ኢትዮጵያን ሃይላንድስ የኢትዮጵያ ሃይላንድ እንግዲህ ካራክተሪስቲክሳቸው ሞዴሬት ኤንድ ሃይ አማውንት ኦፍ ሬንፎል በጣም ሞዴሬት የሆነ ምቹ የሆነ እና ሃይ አማውንት ኦፍ ሬንፎል የሚያገኙ አካባቢዎች ናቸው። እንደዚህ የኢትዮጵያን ሃይላንዶች የምንላቸው ሞር ዛን ስንት ከ600 ፐር ይር ከ600 በላይ የዝናብ መጠን ያገኛሉ ማለት ነው። ሎው ሜን አኑዋል ቴምፕሬቸር ሎው ሜን አኑዋል ቴምፕሬቸራቸው ከ20 ዲግሪ ሴልሺየስ በታች ነው። ከ20 ዲግሪ ሴልሺየስ በታች ነው የኢትዮጵያ ከፍተኛ ቦታዎች የምንላቸው። ዘ ክላይሜት አር ፋቮሬብል ፎር ባዮቲክ ላይፍ እንግዲህ ለስነ ህይወት ወይም ለተፈጥሮ ክላይሜት ኮንዲሽኑ በጣም የተመቸ ጥሩ የሆነ ነው የኢትዮጵያ ከፍተኛ ቦታዎች የምንላቸው። ሬን ፊድ አግሪካልቸር ኢዝ ፖሲብል ከዝናብ ጠብቆ እርሻን ማረስ የዝናብ እርሻ ማካሄድ በዚህ አካባቢ የተለመደና የሚቻል ነገር ነው። ፍሪ ፍሮም ትሮፒካል ዲዚዝ ከትሮፒካል ዲዚዝ ከምንላቸው ደግሞ ነፃ የሆነ አካባቢ ነው የኢትዮጵያ ከፍተኛ ቦታዎች የምንላቸው። አትራክቲቭ ፎር ሃቢቴሽን ኤንድ ዴንስ ሴትልመንት ለጥግግት ላለ ሴትልመንት እና አትራክቲቭ የሆነ ሃቢቴሽን ለመኖር ለሰዎች ሃቢታንት ለማድረግ በጣም አሪፍ የሆነ አካባቢ ነው የሚለን። ዘስ ሃይላንድስ ሜክ አፕ ኒርሊ 56% ኦፍ ዘ ኤሪያ ኦፍ ኢትዮጵያን እንግዲህ እነዚህ ቦታዎች 56% የሚሆነውን የሀገሪቱን ክፍል ሸፍነውልን ይገኛሉ ነው የሚለን። ዚስ ፋርዘር ሳብዲቫይድድ ኢንቱ ኖርዘርን ሃይላንድ ኤንድ ዊች ኢዝ ማርካፕ 35% ኤንድ ዘ ሃየር ሃይላንድ ማርካፕ ኒርሊ 21%። ምንድነው እንግዲህ እነዚህ ቦታዎች 56 የሚሆኑ የሀገሪቱ ክፍል በሎውላንድ እና ሃይላንድ ተብለው ሃየር ሃይላንድ ተብለው ይከፈላሉ። ሎወር ሃይላንድ ኤንድ ሃየር ሃይላንድ ሎወር ሃይላንድ የሚባሉት ከ1000 እስከ 2000 ሜትር አበብ ሲ ሌቭል የሚደርሱ ሲሆኑ ሃየር ሃይላንድ የሚባሉት ደግሞ ከ2000 ሜትር አበብ ሲ ሌቭል በላይ የሆኑ ናቸው። ግሬተር ዛን 2000 ሜትር አበብ ሲ ሌቭል እንግዲህ እነዚህ 2000 አበብ ሃየር ሃይላንድ የምንላቸው ቦታዎች ስንት 21% የሚሆነውን ይዘውልናል ከዚህ ከ56%ቱ ደግሞ እነዚህ ደግሞ ሎወር ሃይላንዶች ደግሞ ከ1000 እስከ 2000 ሜትር አበብ ሲ ሌቭል የሚደርሱት 35% የሚሆነውን ሸፍነውልን ይገኛሉ ማለት ነው። ካራክተሪስቲክስ ኦፍ ኢትዮጵያ ሎውላንድ እንግዲህ የሎውላንድ ቦታዎች የኢትዮጵያን በምን ካራክተር ያደርጋል ካራክተሪስቲክሳቸው ምንድነው የምንለው ስንል አካውንት ፎር አባውት 44% ኦፍ ዘ ቶታል ካንትሪ ኦፍ ከሀገሪቱ ክፍል 44% የሚሆነውን ክፍል ሸፍነው ይገኛሉ። ፊዮር አማውንት ኦፍ ሬንፎል ኤንድ ሃይ ቴምፕሬቸር በጣም ዝቅተኛ የሆነ ዝናብ እና ከፍተኛ የሆነ ሙቀት የሚገኝበት አካባቢ ነው። ካራክተሪስቲክሳቸው እነዚህ ሎውላንድ ኤሪያዎች ሃየር ፕሪቫላንስ ኦፍ ትሮፒካል ዲዚዝ እንግዲህ ለነዚህ ለትሮፒካል ዲዚዝ ደግሞ በጣም የተጋለጠ ነው እነዚህ በረሃማ አካባቢዎች የምንላቸው። ሎወር ፖፑሌሽን ዴንሲቲ በጣም ዝቅተኛ የሆነ የሰዎች ሰፈራ ወይም ሴትልመንት ይታይበታል። ኖማዲክ ኤንድ ሰሚ ኖማዲክ ኢኮኖሚክ ላይፍ እንግዲህ ኖማዲክ አርብቶ አደር እና ከፊል አርብቶ አደር የሆነ ላይፍ ነው
የሚኖሩት ለሚለን ቫስት ፕሌን ሎላንድ ፋቮሬብል ፎር ኢሪጌሽን አግሪካልቸር አር ሎ ኦር ሪቨር ቤዝን። እንግዲህ ይሄ ሎላንድ አካባቢዎች ለኢሪጌሽን ወይም ለመስኖ ስራ በጣም ፋቮሬብል ምቹ የሆነ ነው። ምክንያቱም የሎወር ሪቨሮች ከተራራማ አካባቢ የሚመጡ ሪቨሮች እዛ ላይ ስለሆነ ፓስታል ፕሌን ያለ እዛ ላይ ነው። ሎወር አካባቢ ሎላንድ አካባቢ በጣም ለኢሪጌሽን ለመስኖ ስራ አመቺ የሆነ ቦታ ነው የሚለን። ታይፕ ኦፍ ፊዚዮግራፊክ ዲቪዥን ኦፍ ኢትዮጵያ። እንግዲህ የኢትዮጵያ ፊዚዮግራፊክ ዲቪዥኖችን ይዘን እናያለን። ዘ ፎሎዊንግ ስትራክቸራል ዲቪዥን ብሮት ዛት አባውት ጂኦግራፊካል ፕሮሰስ ሴኖዞይክ ኢራ ዘ ሜጀር ፊዚዮግራፊክ ዩኒት ካን ቢ ዲፋይንድ አስ ኢትዮጵያ። እንግዲህ እነዚህ የምናያቸው ዘ ዌስተርን ሃይላንድ ሎላንድ፣ ዘ ሳውዘርን ኢስተርን ሃይላንድ ኤንድ ሎላንድ፣ ዘ ሪፍት ቫሊ ሪጅን ብለን የምንጠራቸው እነዚህ በሴኖዞይክ ኢራ በኢትዮጵያ ጊዜ ምንድን ያደረጉ ናቸው? የተፈጠሩ ጂኦሎጂካል ፕሮሰሶች ናቸው። እነዚህን ዲቪዥን የከፈለልን ማለት ነው። ፈርስት ምን እናያለን? ዘ ዌስተርን ሃይላንድ ኤንድ ሎላንድ የሚለውን እናያለን። ዚስ ፊዚዮግራፊክ ዩኒት ኢንክሉዲንግ ኦል ዌስተርን ሪፍት ቫሊ ኢት ኤክስተንድድ ፍሮም ኖርዘርን ቱ ሳውዘርን ኢንኮምፓሲንግ ኒርሊ ዘ ሆል ዌስተርን ሃፍ ኦፍ ኢትዮጵያን። እንግዲህ ይሄ ፊዚዮግራፊክ ዲቪዥን ምንድነው? ዌስተርን ሪፍት ቫሊን ጨምሮ ዌስተርን ሪፍት ቫሊ ኤክስቴንድ የሚያደርገው እስከ ዌስተርን ሪፍት ቫሊ ድረስ ኤክስቴንድ ያደርጋል ወይም ይዘረጋል። ኢት ኤክስቴንድ ፍሮም ኖርዝ ቱ ሳውዝ ኮምፓዚንግ ኒርሊ ዘ ሆል ዌስተርን ሃፍ ኦፍ ኢትዮጵያ። የኢትዮጵያን ዌስተርን ሃፍ ሙሉ ለሙሉ ይዞልን የኢትዮጵያን ምዕራባዊ ክፍል የምንለውን ሙሉ ለሙሉ ይዞ እናገኘዋለን። ዌስተርን ሃይላንድ ኤንድ ሎላንድስ የምንላቸው ኢት ሜክ አፕ 44% ኦፍ ዘ ኤሪያ ኦፍ ዘ ካንትሪ 44% ኦፍ ዘ ኤሪያ ኦፍ ዘ ካንትሪ ኢት ኢን ዘ ኢስት ኤንድ ዘ ዌስት ስካርፕመንት ኦፍ ሪፍት ቫሊ ባውንድ ኢት። እንግዲህ ምንድነው ይሄ ዘ ዌስተርን ሃይላንድ የምንለው 44% የሚሆነውን የሀገሪቱን ክፍል ሸፍኖ ይገኛል ነው የሚለን። 44% የሚሆነውን የሀገሪቱን ክፍል ሸፍኖ ይገኛል። The land gradually dispersed altitude unit of margin into the western footy lowlands along Sudan and South Sudan borders። እንግዲህ ይሄ ዌስተርን ፉቲ ሎላንዶች ምንድነው እስከ ሱዳን ድረስ ይደርሳል ማለት ነው። ይሄ ዌስተርን እስከ ሱዳን ድንበር እና እስከ ሳውዝ ሱዳን ቦርደር ድንበሮች አካባቢ ድረስ ይደርሳል። ዌስተርን ሃይላንድ ኤንድ ሎላንድ ብለን የምንጠራቸው። This region is further subdivided into four groups ሃይላንድ ኤንድ ፎር ግሩፕ ኦፍ ሎላንድስ። እንግዲህ ምንድነው ይሄ ሪጅን በስንት ዲቪዥን ተከፋፍሎ እናገኘዋለን? በአራት ክፍል ሃይላንዶች እና በአራት ክፍል ሎላንዶች ተከፍሎ እናገኘዋለን ማለት ነው። ፈርስት ምን እናያለን? ሃይላንዶች እናያለን። ዘ ዌስተርን ሃይላንድስ ፈርስት ማን አለ? ኤ ላይ ዘ ትግራይ ፕላቶ ኢት ኤክስቴንድድ ፍሮም ተከዜ ጎርጅ ኢን ዘ ሳውዝ ፍሮም ሴንትራል ኤርትራ ሃይላንድስ። እንግዲህ ከተከዜ ጎርጅ ተነስቶ በስተ ደቡብ በኩል እስከ ኤርትራ ድረስ ይደርሳል። እስከ ኤርትራ ሃይላንዶች ድረስ ይደርሳል። ኢት ላይ ቢትዊን ዘ ሳውዝ ኢስት ኦፍ አፐር ኮርስ ኦፍ መረብ ጋሽ ሪቨር ኤንድ ዘ ኖርዝ ኢስት ኦፍ ዘ ተከዜ ሪቨር ጎርጅስ። ምንድነው በስተ ሳውዝ ኢስት በስተ ደቡብ ምስራቅ በኩል በማን ነው? በመረብ ሪቨር ወይም ጋሽ ሪቨር በምንለው ሰፓሬትድ ይሆናል። በኖርዝ ኢስተርን በኩል በስተ ሰሜን ምስራቅ በኩል ደግሞ በማን በምንለው በተከዜ ጎርጆች ምንድነው ሪቨሮች ላይ ሰፓሬትድ ይሆናል ማለት ነው። ኢት ኮንሲስትስ አባውት 30% ኦፍ ዘ ኤሪያ ኦፍ ሪጅን። ይሄ እንግዲህ ከዚህ ከዌስተርን ሪጅኖች ከምንለው ዌስተርን ሃይላንድ ከምንለው 13% የሚሆነውን ክፍል ሸፍኖልን ይገኛል። ኢት ኢዝ አን ኢሎንጌትድ ሃይላንድ ዊች ሞስት ዛት ላንድ ቢጋን ኢን ቢትዊን 1000 and 2000 ሜትር አበብ ሲ ሌቭል። እንግዲህ ይሄ ቦታ ከ1000 እስከ 2000 ሜትር ከፍታ ያለው አካባቢ ነው የሚል እንደ ትግራይ ፕላቶ የምንላቸው። ዜር አር ሃይ ማውንቴን ኢን ፕላቶ ዊች ኤሌቬሽን ኦፍ ኦቨር 3000 ሜትር ኔምሊ ማውንት ጺቤት፣ ማውንት አባላንጌ፣ ማውንት
አሲባ እንግዲህ እዚህ አካባቢ ከ3000 ሜትር ከፍታ በላይ ያላቸው እንትኖች ይገኛሉ ነው የሚለን ከ3000 ሜትር ከፍታ በላይ ያላቸው ተራሮች ይገኛሉ። ለምሳሌ ማውንት ሲቤት፣ ማውንት አምባላጌ፣ ማውንት አሲባ የምንላቸው በዚህ አካባቢ የሚገኙ በጣም ከፍተኛ ቦታዎች ናቸው። በትግራይ ፕላቶ ውስጥ ዘ ፎመስ ሞናስተሪ አት ደብረ ዳሞት ኤቴብል ቴብልድ ዛት ካን ኦንሊ ቢ ክላይምድ ባይ ሩፕስ ፐብሊ ኢት ኢዝ ኦልሶ ሎኬትድ ኢን ዲስ ፕላቶ ሪጅን። እንግዲህ ምንድነው ደብረ ዳሞ የሚባለው ፌመስ ሞናስተሪ ወይም ገዳም በገመድ የሚወጣው በዚህ አካባቢ ነው የሚገኝ ነው የሚለን እዚህ ትግራይ ፕላቶ ውስጥ ነው የሚገኝ በገመድ የሚወጣው በጣም ፌመስ የሆነ ደብረ ዳሞ የሚባል ሞናስተሪ ወይም ገዳም አለ እና ያንን በእንትን ነው የሚወጣው በገመድ በዚህ ፊሎዞፊካል ዲቪዥን ውስጥ ነው የሚገኝ ነው የሚለን። ኖርዝ ሴንትራል ማሲቭ ዚስ ፊዚዮግራፊክ ዲቪዥን ኢዝ ዘ ላርጀስት ኢን ዘ ዌስተርን ሃይላንድስ። እንግዲህ ይሄ ኖርዝ ሴንትራል ማሲቭ የምንለው ከዚህ ከዌስተርን ሃይላንድስ ውስጥ ምንድነው ላርጀስት በጣም ትልቁ ፊዚዮግራፊክ ዲቪዥን ነው ኖርዝ ሴንትራል ማሲቭ የምንለው። ማች ኦፍ ዘ ኖርዘርን ኤንድ ዘ ሳውዘርን ፎሎ ሊሚት ፎሎ አባይ ኤንድ ተከዜ ጎርጅስ። እንግዲህ ሊሚት ወይም ማብቂያው ቦታ አብዛኛው አባይንና ተከዜን ጎርጅ ተከትሎ ነው የዚህ የኖርዝ ሴንትራል ማሲቭ ማለት ነው። ዘ አባይ ኤንድ ተከዜ ኤንድ ዘ ትሪቡታሪ ሃቭ ከት ኢንቱ ዚስ ሪጅን አት ማሲቭ ጎርጅስ ስቲፕ ሳይድ ሪቨርስ ቫሊ ዲቫይድድ ኢን ዘ ላንድ ኢንቱ መኒ አይዞሌትድ ፕላቶ ብሎክስ ቴብል ላንድስ ኤንድ አዘር ራጅ ሰርፌስ ፍሮም። እንግዲህ እነዚህ ተከዜ አባይ የምንላቸው እና የእነሱ ትሪቡታሪዎች ይህንን ፊሎዞፊካል ዲቪዥን ኖርዝ ሴንትራል ማሲቭ የምንለው ለተለያዩ ጎርጅ ስቲፕ ሳይድ ሪቨሮች እንዲኖሩት አድርጎታል እና ለቴብል ላንድም እንዲኖረው አድርጎታል። እነዚህ ሪቨር መኖሩ ምንድነው የተለያዩ ሸለቆች ምናምን እንዲፈጠር አድርገዋል በዚህ ፊሎዞፊክ ዲቪዥን። በት ማች ኦፍ ዘስ ፕላቶ ኤንድ ቴብል ላንድስ አር ስቲል ካፕችድ ባይ ዘ ትራፒያል ላቫ። እንግዲህ እስካሁን ድረስ እነዚህ ማች አብዛኛው የዚህ ክፍል ፕላቶ እና ቴብል ላንዶች በምንድነው ትራፒያል ላቫ ካፕቸርድ ተደርገው ተይዘው ይገኛሉ ነው የሚለን ወይም አለባቸው ነው የሚለን። ኢን ኢትስ ሴንትራል ፓርት ዘ ፊዚዮግራፊክ ዩኒት ኦልሶ አኮሞዴት ዘ ሌክ ታና ቤዝን ሰራውንድድ ባይ ዘ ፕሌን ኦፍ ፎገራ ኤንድ ደምቢያ ኢን ዘ ኖርዘርን ኤንድ አፕላንድ ፕሌን ኢን ዘ ሳውዝ። ምንድነው ይሄ ሴንትራል ፓርት ፊዚዮግራፊክ ዩኒት ሌክ ጣና የሚባለውን ቤዝን ይዞልን ይገኛል። እነዚህም ሌክ ጣና በማን በፎገራና በደንቢያ ፊዚዮግራፊክ ዲቪዥን ምንድነው ሰራውንድድ ሆኖ ተይዞ ይገኛል ነው የሚለው ወይም ተከቦ ይገኛል። በዛ መካከል በፎገራና በደንቢያ ፕላቶች ላይ ምንድን ይገኛል ሌክ ጣና ይገኛል ማለት ነው። 50% ኦፍ ዘ ሪጅን ኢዝ አን አልቲቲዩድ ኦፍ ሞር ዛን 2000 ሜትር። ምንድነው የ58% የሚሆነው የዚህ ፊዚዮግራፊክ ዲቪዥን ከ200 ሜትር በላይ ከፍታ ያላቸው ተራሮችን የያዘ ነው። ዘ ሪጅን ኢዝ ኮንሲስቲንግ ኦፍ ጎንደር፣ ወሎ፣ ጎጃም ማሲቭስ። እንግዲህ የጎንደርን፣ የወሎን፣ የጎጃም ከፍተኛ ቦታዎችን ይዞልን ይገኛል ይሄ ኖርዘርን ሴንትራል ማሲቭ የምንለው። አውት ኦፍ ዘ 26 ማውንቴን ፒክ ዊዝን አልቲቲዩድ ሞር ዛን 4000 ሜትር አበብ ሲ ሌቭል ኢን ኢትዮጵያ ኤንድ 90 ማውንቴን ፒክ አር ፋውንድድ ኢን ዘ ፊዚዮግራፊክ ሪጅን። እንግዲህ ምንድነው 26 የሚሆኑት ተራሮች በዚህ በኖርዘርን ማሲቭ ውስጥ የምናገኛቸው 26 የሚሆኑ ተራሮች ምንድነው ከ4000 ሜትር ከፍታ በላይ ናቸው እና 19 ሜትር የሚሆኑት ደግሞ በዚህ ውስጥ የሚገኙ ናቸው ማለት ነው። በዚህ ፊዚዮግራፊክ ዲቪዥን የምናገኛቸው ናቸው። ዘ ማውንቴን ሲስተም ጎንደር ኤንድ ጎጃም አር ሰፓሬትድ ፍሮም ዘ ኢስተርን ግሩፕ ኦፍ ማውንቴን ኢን ወሎ ባይ ኢንተርፔሬቴብል ኤንድ ዲፕ ጎርጅ አት ዘ ፖይንት ስሩ ዘይ አር ኮኔክትድ ባይ ዘ የጁ ዋድላ ደላንታ ላንድ ብሪጅድ። ምንድነው እንግዲህ ይሄ የጎንደር እና የጎጃም ከፍተኛ ቦታዎች ሰፓሬትድ ሆነዋል አት ዘ ማውንቴን ኦፍ ወሎ ባይ
ዲፕ ጎርጅ በዲፕ ጎርጅ በትልቅ ሸለቆ ሰፓሬትድ ሆነዋል እና እነሱንም ያገናኛቸው አንድ ቦታ ማነው የእጁ ጀላርታ የሚባለው ብሪጅድ ነው ማለት ነው። ወይም የእግዜር ድልድይ ነው የሚባለው የእጁ ዋድራ ደላንታ የሚባል ብሪጅድ ነው። እነሱን ሁለቱን ማውንቴን ሲስተም ኦፍ ጎጃም ኤንድ ጎንደርን ከወሎ ጋር አገናኝቶልን የምናገኘው ማለት ነው። አሞንግ ዘ ሞስት ፖፑላር ማውንቴን ራስ ዳሽን ማውንት ወይና ወራ ማውንት ባዊት ማውንት ሰሜን ማውንቴን ሲስተም ማውንት ጉና ደብረ ታቦር ማውንቴን ሲስተም። እንግዲህ እነዚህ ማውንቴኖች በዚህ አካባቢ የምናገኛቸው በጣም ከፍተኛ ቦታዎች ናቸው ማለት ነው። በጣም ከፍተኛ ቦታዎች ናቸው እነዚህ ማውንት ራስ ዳሽን ማውንት ባዊት ማውንት ዮሐንስ ማውንት ብርሃን በዚህ አካባቢ የምናገኛቸው በጣም ከፍተኛ ቦታዎች ናቸው ማለት ነው። ከ4000 ሜትር ከመሬት ጠለል በላይ ከ4000 ሜትር በላይ ከፍታ ያላቸው ማውንቴኖች ናቸው እነዚህ። ዘ ሸዋ ፕላቶ ኦር ሴንትራል ሃይላንድ የምንለው ደግሞ ዘ ሸዋ ፕላቶ ኢዝ ባውንድድ ባይ ዘ ሪቨር ቫሊ ኢን ዘ ኢስት ኤንድ ዘ ሳውዝ ኢስት ባይ ዘ አባይ ጎርጅ ኢን ኢትስ ኖርዘርን ኤንድ ዌስተርን ሊሚት ዘ ኦሞ ጎርጅ ኢን ዘ ሳውዝ ኤንድ ዘ ዌስት። እንግዲህ ምንድነው ይሄ ሸዋ ፕላቶ የምንለው ባውንድድ የሆነው በሬፍት ቫሊ ኢን ዘ ኢስተርን በኢስት እና በሳውዝ ኢስት በኩል በሬፍት ቫሊ በምንለው ሪጅን ባውንድድ ሆኗል። ደግሞ በአባይ ጎርጅ ደግሞ በስተ ኖርዝ እና በስተ ዌስት ሊሚቱ ነው የአባይ ጎርጅ ማለት ነው። የኦሞ ጎርጅ ደግሞ የሳውዝ እና የዌስት ደግሞ ሊሚቱ ነው ማለት ነው። የዌስት ሊሚቱ ነው። ዚስ ፕላቶ ኦኩፓይድ ዘ ሴንትራል ጂኦግራፊካል ፖዚሽን ኢን ኢትዮጵያ። እንግዲህ ሴንትራል የሚባለውን ጂኦግራፊካል ፖዚሽን የያዘ ነው ይሄ ሸዋን ፕላቶ ሴንትራል ሃይላንድስ ወይም ሴንትራል ሃይላንድስ ብለን የምንጠራው ማለት ነው። ይሄ ምንድነው ሴንትራል ፖዚሽኑን የያዘ ነው የሚለን ሴንትራል ፖዚሽኑን ይዞ ከኢትዮጵያ ፕላቶዎች ሴንትራል ፖዚሽን የያዘ ነው። ዘ ሸዋ ፕላቶ ኢዝ ዘ ስሞለስት ኦፍ ዘ ዌስተርን ሃይላንድስ። እንግዲህ ከዌስተርን ሃይላንድስ ይሄ ሸዋ ፕላቶ የምንለው ስሞለስት ፓርቱን የያዘልን ነው። ኒርሊ 3/4 ኦፍ ኢትስ ኤሪያ አልቲቲዩድ ሞር ዛን 2000 ሜትር አበብ ሲ ሌቭል። ምንድነው ይሄ ከመሬት ጠለል በላይ የዚህ የዌስተርን የሸዋን ፕላቶ ሃይላንዶች ከፍተኛ ቦታዎች ከ3/4 የሚሆነው ቦታው ከመሬት ጠለል በላይ 2000 ሜትር ከፍታ ያላቸው ቦታዎች ናቸው ነው የሚለን። ኢት ሃዝ ዱም ሸፕድ ኢሊቬትድ ግራውንድ። እንግዲህ ዱም ሸፕድ የሆነ ኢሊቬትድ ግራውንድ ያለው አካባቢ ነው። ዘ ሸዋ ፕላቶ ኢዝ ድሬንድ አውትዋርድ ኢን ኦል ዳይሬክሽን ባይ ዘ ትሪቡታሪ ኦፍ አባይ ኦሞ አዋሽ። እንግዲህ ይሄ ሸዋ ፕላቶ ድሬንድ ይደረጋል ወይም እነዚህ አባይ ኦሞ አዋሽ የሚሉት ገባር ወንዞቹ በዚህ አካባቢ ያሉ ወንዞች ናቸው ማለት ነው። ኢት ዜርፎር ፍሮም ዘ ዌስተርን ዲቫይድድ ፎር ዘ 3 ሪቨር ቤዝንስ። እንግዲህ ዜርፎር ፍሮም ዋተር ዲቫይድድ ፍሮም ዘ 3 ሪቨርስ ዋተር ዲቫይድድ የሚሆነው በእነዚህ በስሪ ሪቨሮች ነው በአባይ በኦሞ እና በአዋሽ ብለን በምንጠራቸው ነው የሚለን። ዘ ሃይስት ማውንቴን ኢን ዘ ሸዋ ፕላቶ። እንግዲህ በሸዋ ፕላቶ የሚገኙ በጣም ከፍተኛ ቦታዎች የምንላቸው ማውንት አቡዬ ሜዳ ማውንት አቡዬ ወዳ ኢን ኖርዘርን ሸዋ የሚገኘው ማውንት ጉርሃ ኢን ሳውዘርን የምናገኘው በጣም ከፍተኛ ቦታዎች ከዚህ ፊዚዮግራፊክ ዲቪዥን ከሸዋ ፕላቶ ውስጥ የምናገኛቸው ናቸው ማለት ነው። አራተኛው ማነው ዘ ሳውዝ ዌስተርን ሃይላንድ ብለን የምንጠራው ነው። ዚስ ፊዚዮግራፊክ ዲቪዥን ኮንሲስት ኦፍ ዘ ሃይላንድ ኦፍ ወለጋ ኢሊባቡር ጂማ ከፋ ጋሞ ጎፋ። እንግዲህ ይሄ ሳውዝ ዌስተርን ሃይላንድስ የምንላቸው እነዚህ ወለጋን ኢሊባቡርን ጂማን ከፋን ጋሞ ጎፋን አድርጎ የያዘልን ቦታ ነው የሚለን። ዚስ ሪጅን ኢዝ ሰፓሬትድ ፍሮም አጀሰንት ሃይላንድ ባይ ዘ አባይ ኤንድ ዘ ኦሞ ሪቨር። ከሌሎች ሪጅኖች አጀሰንት ሪጅን በአባይ እና በኦሞ ሪቨር ሰፓሬትድ ይሆናል ከሌሎች ፕላቶች ማለት ነው። ኢት ኤክስተንድድ ፍሮም አባይ ጎርጅ ኢን ዘ ኖርዘርን ቱ ኬንያ ቦርደር ኤንድ ጨው ባህር ኢን ዘ ሳውዘርን። ምንድነው ይሄ ኤክስተንድ የሚሆነው ድረስ ይሄዳል። ይሄ ዘ ሳውዝ ዌስተርን ሃይላንድ የምንለው በአባይ ጎርጅ ኢንቱ ኬንያ ቦርደር ኤንድ ጨው ባህር ኢን ዘ ሳውዝ ይደርሳል ማለት ነው። ኢት አካውንትድ ፎር 22%
22.7% ኦፍ ዘ ኤሪያ ኦፍ ዘ ሪጅን 22.7% የሚሆነውን የዚህን የዌስተርን ሃይላንድ ክፍል ሸፍኖልን ይገኛል ማለት ነው። ዘ ሪጅን ኢዝ ዘ ሰከንድ ላርጀስት ኢን ዘ ዌስተርን ሃይላንድስ ከዌስተርን ሃይላንዶች ሁለተኛው ከፍተኛ ሽፋን ያለው ነው ይሄ ሪጅን ማለት ነው። አባውት 70% ኦፍ ላይ ዊዝን 1000 አፕ ቱ 2000 ሜትር አልቲቲዩድ እንግዲህ ከ1000 እስከ 2000 የሚሆን ሜትር የሚሆነው 70%ን ሸፍኖ ይገኛል። ከዚህ ኤሪያ ሪጅን ውስጥ 70%ቱ ምንድነው ከ1000 እስከ 2000 ሜትር አልቲቲዩድ የሚሆን ከፍታ ቦታ ያላቸው ናቸው ነው የሚለን። ዘ ሳውዝ ዌስተርን ፕላቶ ኢዝ ዘ ዌተስት ኢን ኢትዮጵያ እንግዲህ በዌተስት ነው ይሄ ሳውዝ ዌስተርን ፕላቶ የምንለው ከኢትዮጵያ ዌተስት ፕላቶች ናቸው ነው የሚለን። ዘ ዌተስት ፕላቶች ናቸው። ኢት ኢዝ ድሬንድ ባይ ዳቡ ዳንሳስ ትሪቡታሪ ኦፍ አባይ ኤንድ ባሮ አኮቦ ኤንድ ገናሌ ኦፍ ኦሞ ሪቨር እንግዲህ ይሄ በዳቡስ ዳሳስ የአባይ ገባሮች በባሮ በአኮቦ በጊቤ ኦሞ ሪቨሮች ምንድነው ድሬንድ ይሆናል ነው የሚለን። ወይም እነዚህ ናቸው በዚህ የሚገኙ ውሃዎች ወይም ተፋሰሶች። ጉግ ማውንቴን ዊዝን ሃይ 4200 ሜትር አበብ ሲ ሌቭል ኢን ደ ሃይስት ፒክ ኢን ደ ፊዚዮግራፊክ ዲቪዥን እንግዲህ በዚህ ዲቪዥን ውስጥ ሳውዝ ዌስተርን ፕላቶ ውስጥ ጉግ ማውንቴን ከፍተኛ ትልቁ ተራራ በዚህ የሚገኘው ነው ማለት ነው። በዚህ የሚገኘው ትልቁ ተራራ ጉግ ማውንቴን ነው። ቀጣይ ምን እናያለን? ዘ ዌስተርን ሎላንድ ዝቅተኛ ቦታዎችን እናያለን። ዘስ አር ዘ ዌስተርን ፉቲዝ ኤንድ ቦርደን ፕሌን ኤክስተንድድ ፍሮም ዌስተርን ትግራይ ኢን ደ ኖርዝ ቱ ሳውዘርን ጋሞ ጎፋ ኢን ዘ ሳውዝ ምንድነው እንግዲህ እነዚህ ዌስተርን ፉቲ የምንላቸው እነዚህ ሎላንድ የምንላቸው ዝቅተኛ ቦታዎች ናቸው። ከትግራይ ተነስተው በኖርዝ በኩል እስተ ሳውዝ በስተ ሳውዝ በኩል እስተ ጋሞ ጎፋ ኢን ዘ ሳውዝ የሚደርሱ ናቸው። ዘይ ማርክ 11% ኦፍ ዘ ኤሪያ ኦፍ ፊዚዮግራፊክ ሪጅን እንግዲህ ከዚህ ፊዚዮግራፊክ ሪጅን 11% የሚሆነውን ይዘውልን እናገኛቸዋለን። ዘ ጀነራል ኤሊቬሽን ሬንጅ ቢትዊን 500 ኤንድ 1000 ሜትር አበብ ሲ ሌቭል እንግዲህ ከፍተኛ ቦታዎች የምንላቸው ከ500 እስከ 1000 ሜትር የሚደርስ ከፍታ ያላቸው ናቸው። እነዚህ ዌስተርን ሎላንድስ የምንላቸው ዚስ ፊዚዮግራፊክ ሪጅን ኢዝ ሳብዲቫይድድ ኢን 4 ዘስ አር ተከዜ ሎላንድ አባይ ዲናንደር ሎላንድ ባሮ ሎላንድ ኤንድ ጊቤ ሎላንድ ተብለው በአራት ይከፈሉናል ዌስተርን ሎላንዶች ማለት ነው። ዊዝን ዘ ኤክሴፕሽን ኦፍ ባሮ ሎላንድ ዘ ዌተስት ዘስ ሪጅን ኢዝ ጀነራሊ ካራክተራይዝድ ባይ አሪድ ኤንድ ሰሚ አሪድ እንግዲህ ባሮ ሎላንድ ዘ ዌተስት ነው ከዘ ዌተስት ሎላንድ ነው ከዚህ ሪጅን ነው የሚለን። ሌሎች ግን አሪድ ኤንድ ሰሚ አሪድ ናቸው በረሃማና ከፊል በረሃማ። ባሮ ሎላንድ ግን ዌተስት ወይም እርጥበታማ ቦታ ነው የሚለን። ፓስቸራል ኤንድ ሰሚ ፓስቸራል ኢኮኖሚክ አክቲቪቲ አር ዶሚናንት ኢን ዘ ኤሪያ እንግዲህ በዌስተርን ሎላንድ አርብቶ አደር እና ከፊል አርብቶ አደር ዶሚናንት የሆነ ይሄ ምንድነው የመተዳደሪያቸው ነው ማለት ነው። ዘስ አር ስሞለስት በት ኢምፖርታንት ታውንስ እንግዲህ ትናንሽ ቢሆኑ በጣም ኢምፖርታንት የሆኑ ጠቃሚ ከተሞች አሏቸው በዌስተርን ሎላንድ አካባቢ ማለት ነው። ዜር ኢምፖርታንስ ኩድ ቢ ሪሌትድ ቱ አግሪካልቸር ሂስትሪ ሲምፕሊ ቦርደር ታውንስ ኤንድ ፍሮንቲ ፖርትስ ለፖርት ለወደብ ለቦርደር ከሂስትሪ አንፃር ከአግሪካልቸርም በጣም ጠቃሚ የሆኑ ቦታዎች ናቸው ነው የሚለን። እነሱ ማን ናቸው? ሁመራ፣ መተማ፣ ኦምዴላ፣ ኩርማ ኤንድ ጋምቤላ የምንላቸው እነዚህ ዝቅተኛ ቦታዎች ላይ የሚገኙ ትናንሽ ስሞል ከተሞች ናቸው ማለት ነው። እንደ ምንድነው እንደ ቦርደርም እንደ ፖርት እንደ ወደብም ምናምንም ሲያገለግሉ የቆዩ ከተሞች። እንግዲህ በቻፕተር 3 ፓርት 1 የነበረንን በዚህ ጨርሰናል። ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ። በቻፕተር 3 ፓርት 2 እስከምንገናኝ ድረስ